سلام للنانتا يمون يتودد أشو يا باتي بروكان يزلال موغن وچه ببزو مهرت الناچر ندقفو بهي وتيانورن دق الناچر ملكا معملاك لول اقزيابيري تباركيهون انكوان لغيتاچي لإيسوس كريستوس يلدت بقال متاسبيا كلاچينن بسلام عدرسن اقزيابير نجغارغن نامسقنا لن اقزيابير ملكا مدقا ملاك بتام عند نجر يتسمعي نبرا دبلقلق على سميت يلدتن بقال سنة كبر بتليده مو بزو يتيوبيا ويان ودا يتيوبيا عقراتشو سيقابو يميسما دستا دقمو بليلا بكوليا لغنال تقواج اي نجر دقمو زيال لون هزن ياسبن دنبر برمي عدرق نجر ياللي مثلا غنق زيابيران دتنا عقره بمدراك اللي ملكامن اللي عدرق قيتا يسوس كريستوس تولده كبر بأريام لتلق عملاك لكزيابير يهون زاريهنن بمالثنو من نجمرو زيابير يتبارك يهون يزاري ورئساتشين بسكرينو لين دمتايوت كبر لكزيابير بأريام يهون سلامن بميدر لسون بقوفك عليهون بلو يتناقروتن ان زيابا مدربدين برورينوش يا كريستوس يسوس اني مولد نجر سيسمو يتناقروتن اني مهن انو ماوجو بمدريلاي كبير بقاريام لتلك عملاك لكزيابير يخون كبير لكزيابير بقاريام بادراشاو يخون اللت تولد تولو يتولد وكريستوس يسوس برقت سلا تولد ينن ملاش لمستقت برقت عامل لما لتن دنجل اكزيابير يردان اكزيابير نجيقارغن انام سقنا لن يردان انام لك تلك عبات لول اكزيابير انام سقنا لن ينن كالبوست اعلون دقنا نكافل لن نسألي لن አምላካችን ልዑል እግዚአብሔር ሆይ ስለሁሉ እናመሰግናለን በብዙ ምሕረትና ቸርነት ደግፈ በሕይወት ያኖርከን አንተ ትልቅ አምላክ ልዑል እግዚአብሔር ተባረክ ተወለደ ለነል የተወለደው ክርስቶስ የተወለደበት ምስጢር ገብቶን ደስ ብሎን አንተና ክብረን ደግሞ የመጣልንን መልካምና በጎ ፈቃድ የሰላም ሐሳብ ጨለማን የሚያበራ የብርሃንን እውነት ማውራት መናገር እንድንችል አቤቱ የዘላለም አባት ልዑል እግዚአብሔር ይህን መካፈል እንድንችል በጭንቀት በችግር ያሉትን በሙሉ እንዳስቡ የሚያደርግ እንግዳና አዲስ የሆነ የማዳንን እውነት በርግጥ የሰማነውን እውነት የክርስቶስ ኢየሱስ የመወለድ ምስጢርን እውነት አስተውለን አስበን ጌታ እግዚአብሔር ሆይ ላንተ የሚሆነውን ክብር መስጠት እንድንችል በቃል እውነት እንድትናገረን ይሄ ባየሩ ላይ እንዲሰራጭ በርግጥ እግዚአብሔር ታላቅ ማዳንን እንድታደርግ አምነን ጸለይን በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርና መሰግናለን የክርስቶስ ኢየሱስን የመወለድ ምስጢር ስለሰሙ የተለያዩ ሰዎች ነው ማየት የፈለኩት እና በተለይ የመጨረሻዎቹ የሰሙ ደግሞ የሰጡት ምላሽ ነው። አሁን እዚ ላይ ዋና ርዕስ አድርገን ይዘን ያለ ነው። በዚህ ስፍራ ላይ እንደምንመለከተው የመጀመሪያ በማቴዎስ ወንጌል ላይ 3 ጠቢባን ብሎ የሚላቸው ወይም 70 ሰገድስ የተባሉ እነሱ የክርስቶስ ኢየሱስን የመወለድ ጊዜውን አስልተው እግዚአብሔር በሰጣቸው ጥበብና ዕውቀት ተመራምረው ቀኑ አሁን ነው ጊዜው አሁን ነው አስተውለው ደግሞ እግዚአብሔር የሚመራ ኮከብ ሰጣቸው ኮከብ እየመራቸው ወደ ቤተልሔም እንደመጡ በማቴዎስ ወንጌል ምዕራፍ 2 ላይ ምንመለከተው ክፍል ነው ያለውና ኮከቡን ተመልክተው መጡ ተመራምረዋል በርግጥ እርግጠኞች ሆነው ለሰሙት ጊዜው ነው ቀኑ ነው ላሉበት ለተወለደው ጌታ የሚመጥን ብለው በነሱ እውነትና መረዳት የተወለደው ሕፃን የሚያልፍበትን የሚሆነውን ያለውን ክብር ከእግዚአብሔር ዘንድ ስላለው ነገር ምልክት የሚሆን እጣን ከርቤና ወርቅ ይዘው ስጦታ 3ቱ እነዚያ የታወቁ ጠቢባን ከሩቅ ምስራቅ መጡ ብሎ ይነግረናል።
እነሱ መጡ እየፈለጉ መጡ በጣም ይደንቀው ደግሞ እየተከተለ የሚመራቸው ኮኮብ ነበር በኮኮብ እየተመሩ መጡ ይለንና ልክ ቤተልሔም ሲደርሱ አሁን ኮኮብ አታስፈልገንም አሉ ወደዛ ሐሳብ አልገባ አሁን ገባናል እንደ ሰውኛ ደግሞ አሁን ማሰብ ጀመሩት ሲጠበቡ ተበበሰጣቸው እውቀትን በገለጠላቸው በእግዚአብሔር እውነት ተመርተው ደስ ብሏቸው እግዚአብሔርም እየመራው ስለዷቸው ልክ ቤተልሔም ጋር ሲደርሱ ግን በቃ ገብቶናል አገሩ ይሄኖር ግጠኛ ነን ታዲያ ንጉስ ሊወለድ የሚገባው በንጉስ ሰፈር ነው ብለው እንደ ሰው ባሰቡበት ልክ በንጉስ ሰፈር ሄደው ንጉሱን እንደጠየቁት እንመለከታልና በጊዜ አስተዳደር የነበረው ሄሮድስ ልክ ይህንን ሲነግሩት የምን ንጉስ አለ እኔ ቤት የተወለደ የለም እስቲ ቆይ እነዚህ ጠቢባ መጽሐፍ ቅዱስ አዋቂዎች የእግዚአብሔርን ህግጋት የሚያውቁ እስቲ ይምጡና ይህንን እውነት ከእናንተ ጋር ያመሳክሩት ይሄ ዝም ብሎ ከሩቅ ምስራቅ የመጣ አዲስ ነገር ነው ስለዚህ እስቲ በደንብ እርግጠኛ ልሁን ብሎ አስቀምጦ ጠየቃቸው ይላልና ጠቢባን ተጠሩ ይላል ሄሮድስም ሰምቶ ደነገጠ ኢየሩሳሌምን ሁሉ ከርሱ ጋራም የካህናት አለቆችን የህዝቡን ጻፎች ሁሉ ሰብስቦ ቆይ ክርስቶስ ከወዴት ይወለዳል ብሎ ጠየቃቸው እነሱም በነቢያት የተጻፈውን እናውቃለን የሚወለደው አንቺ ቤተልሔም ይሁዳ ምድር ከይሁዳ ገዦች ከቶ አታንሽም ህዝቤን እስራኤልን የሚጠብቅ መስፍን ለአንቺ ይወለዳል ከአንቺ ይወጣል ተብሎ የነቢያት ቃል እንዲተጽፏል ስለዚህ በቤተልሔም ይሁዳ ነው ብለው ነገሩት ይላል ገና ሲሰማ ንጉስ ተወለደ ሲባል እሱ ቤት ስላልተወለደ ከጎረቤት የተወለደ ተቀናቃኝ ያለ ብሎ አስቦ እስቲ እርግጠኛ ይሁን ብሎ ሲጠየቅ ምን ብለው ነገሩት እኛ እስቲ ቆይ መጽሐፉማ የሚለው እንደዚህ ነው የሚወለደው ከዚሁ ከቤተልሔም ነው አሉ ለመጠየቀን ሲባል አጠገቡ እኮ ያሉ እነዚህ ሰባ ሰገድስ ወይም ተመራማሪዎች የሁላቸው እኮ እነሱ ከቤተልሔም ነው የሚወለደው ብለው መጡ ምልክት አይተናል ነው የሚሉት እርግጠኛ ለመሆኑ ጻፎች ወይ የምጠይቃችሁ እናንተ ጋዋቂዎች እናንተ መጻፍትን የምታገላብጡ እናቃለን የምትሉ እውቀታችሁን እኔም ላውቀው ፈልጋለሁ እስቲ እርግጠኛ አድርጉልኝ አመሳክሩልኝ ተብለው እርግጠኛ ነው በነቢይ ተጽፏል እንግዲያው እውን ነው በነቢይ የተጻፈው እንደሚፈጸም ቤተልሔም ከተባለ ጉዳዩ እውን ነው እናንተም እንደሰማችሁ እናንተ ነቢያትን የተናገሩትን የምትሰሙና የምትጠብቁ እናንተ መጻሕፍትን እናቃለን የምትሉ እውነት ነው ይኸው ሰባ ሰገድ ማስረጃ ይዘው ከነስጦታቸው ኮኮብ መርቷቸው መጥተዋል ስለዚህ ነገሩ እውነት ነው ቀጥሎ ስንመለከት ዞር ብሎ ሄዶ እንዲህ ይላቸዋል ይሁላችሁ ሂዱና ጠይቁ አግኙት እኔ ቤት አልተወለደም ልክ ስታገኙት ግን አለ እኔም እጄ እንድሰግድለት ንገሩኝ አላቸው ንጉሱ በጠማማነት መንፈስም ቢሆን የሚፈልገው ብቻ ግን አንድ ነገር ፈልጓል እርግጠኛው ተከትሎ ይሄ የቤተልሔምን ከኔ ሌላ መግዛት የለበትም ከዘሬ ሌላ መግዛት የለበትም ብሎ አንቆ ለመግደል የተዘጋጀ እንደሆነ ቀጥሎ ያሉትን ህፃናትን ሲያስገድል እናውቃለን ንጉሱ ተከትሎ ማየት ነው የፈለገው ተከትሎ ማነቅ ነው የፈለገው ግን እኔ ስለ ንጉሱ አይደለም መጣይ መናገር የምፈልገው እነዚህ ጻፎች ነቢያትን ቃል ሲሰሙ የነበሩ እግዚአብሔር የተናገረው ገና በመጀመሪያው በብሉይ ኪዳን የሙሴ ህግ ብለው በያዙት ኪዳን የተናገረውን ያንን የተስፋ ቃል የሚጠብቁ ህዝቡን የሚያስተምሩ ለህዝቡ የሚናገሩ ስለ ቤተልሔም አንቺ ቤተልሔም እግዚአብሔር ንጉስ ያስነሳልሻል ከአንቺ ይወጣል እያሉ ነቢያት የተናገሩትን እየደገሙ ሲያስደግሙ ጠብቁ ይመጣል ሲሉ የነበሩ ተገለጠ ሲባል ይገርማል ያሉ ይመስለኛል አንገታቸውን ይነቅንቁ አላውቅ ንጉስ ለምን ደነገጠ ንጉስ ሊወለድ ስለሆነ እና ለዚህ ነው የጠየቀን ስለዚህ እኛ ለምን ኮቴ ኮቴያቸው ተደብቀን ህዝቡን አንከተልም ለምን ንጉሱ ነው የተወለደው የምንጠብቀው
يا بنبيات يتنقرلت دينجل تنسألس عليك تقولو بإسايياس مصعف يتنقرلت يا بزكارياس مصعف يتنقرلت يا قدمو يتنقر يقدموت نبيات تنلق أوتو يتنقروت كالمري تبيالان لسموت ونتي ونا قلال سموت دقمو بزو مكراني ألفو بات يا ينبيات كالمنتنو إنام من ناس تمرو تصعفو توي نانتي قواك وشي من تاست مطعين تمن يمن من الناقر ويمن تأبكو يهو نام لبكت ستوك زيابير بقول دونونا درقو إنا نميد على هلوم ميقرمو بلوك أسوان قلاي سلا سوستين ياسوش سبا سقرت سمتو متو بقلاتشو هيدو بزوشن زور بلو دنبس هيدو بزولي جوشن داس قدلو ما توسي نقرنال نهيرودوس دنگتو تنستو نغوس بياس دنگتو ملكتو نغوسن بياس دنگتن نگر جن لنغوسو مرارا نگر لهزبو عدر رغ راهيل مصنانات ويم يسرائيل الناتوش مصنانات اسكا مانچلو درس لمكارا مكنياتون ايدن قنال نزي صافوش نزي اكزيابير نگاواكيوش مصافت ميوكو كاهناتوشو جن بلسالالو ሚገርመው ግን ሶስተኛ ሰሚዎቹን በመድረ በዳ የተቀመጡ ይላቸዋል የሉቃስ ወንጌል ሲናገር በመድረ በዳ በጎቻቸውን ይጠብቁ የነበሩ የመድረ በዳ ለሊቱን በዛ በቁርሳአት በመድረ በዳ የነበሩ በጋ ሰማሪዎች በለሊት እዛ የሚጠብቁ ታላቅ ብርሃን በርቶ የእግዚአብሔርን ክብር ተመልክተው መላእክት እንዲብለው ተናገሯቸው ሚገርም እኮ ነው እንዴ አላቸው ይላል ይሄን ክፍል ባነበው በዚያ በመድረ በዳ መንጋቸው ምዕራፍ 2 የሉቃስ ወንጌል ነው 8 ላይ በዚያ በመድረ መንጋቸውን በለሊት ሲጠብቁ በሜዳ ያደሩ ረኞች ነበሩ እነሆም የጌታ መልአክ ወደ እነርሱ ቀረበ የጌታም ክብር በዙሪያቸው አበራ ታላቅ ፍርሃትንም ፈሩ መልአኩም እንዲህ አላቸው ነው ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራቸዋለሁ አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ሃሌሉያ ጌታ የሆነ ተወልዶላችኋልና ይህ ምልክት ይሆንላችኋል ሕፃን ተጠቅልሎ በግርግም ታገኙታላችሁ ድንገትም ብዙ የሰማይ ሰራዊት ከመላእኩ ጋር ነበሩ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰው በጎ ፈቃድ ይሁን አሉ ይህንን ሲሰሙ ቀጥለው ምን አደረጉ እረኞቹ ምርስ በርሳቸው ምንድ እስከ ቤተልሔም ድረስ እንሂድ የሆነውን እንይ ተባባሉ ይላል እረኞቹ ምን አሉ ይህንን መልእክት ሲሰሙ ቀጥታ እንሂድ አሉ እና የእረኞቹ ምላሽ አንድ ነገር ሰምተው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር በአርያም ይሁን ለሰውም በምድር በጎ ፈቃድ ይሁን አሉ ደስ የሚል መልእክት ነው የሰሙት ሚገርም ነው እስከዛሬ ከሰሙት ካህናቶች እስከዛሬ ከሰሙት ህግ አዋቂዎችን ጠብቃለን ካሉት ይልቅ ለከዚ ሰው እስከ ቤተልሔም ድረስ እንሄዳለን እና ይዋለን እውነቱን እናረጋግጣለን ብለው ሄዱ ሄደውም ማርያምንና ጻኑን በግርግም አገኙ ደግሞ ሙሳ ሰገዱ ሁሉንም ሲመለከቱ የሆነውን ሁሉ ነገሯቸው ማርያም በልቧ ተጠብቀው ነበር እውነትም ያ የተናገረው ብላ ተጠበቀች አንድ ነገር ማለት ፈልጋለሁ ወገኖቼ በተለይ አሁን በኢትዮጵያ ላይ በማይመች ሰዓት ለሰው ለዓለም ሁሉ እየተሰማ ያለው በመድሪቷ ላይ ያለ ድቀት ውድቀት እልቂት የሚወራው በሙሉ ፈተና ጭንቀት ችግር ነገር ግን ስለ ኢትዮጵያ እግዚአብሔር ኢትዮጵያን ሊያስባት እንደተነሳ መሪ በመስጠት ጀምሮ እንደተንቀሳቀሰ ሁላችንም አምነን የተቀበልንበት ሆኖ ሳለ አሜን እግዚአብሔር ስለኛ ተነስተዋል ብለን እንዳንል ግን ዓለምን በሙሉ የሚያስደነግጥ ለእያንዳንዳችንም በሰማነው ጊዜ ደግመን መስማት እማንፈልገው አይነት ልቂት ባለበት በዚህ ጊዜ እንደገና ደግሞ አንድ ትልቅ ጥሪ ሆነ ነው አብረን የክርስቶስ ኢየሱስን ልደት አብረን እናክብር ሚገርም ነው የትኛው ክርስቶስ በቼ እግዚአብሔር ኢትዮጵያን ያያል የሚባልበት ጊዜ ነው አሁን ያለንበት አይደለም
ليتتقرا يتغبط ترتا ودا املاكوا ود اغزابير متقرب تصفا يدرس ميدرنا زبالكي ايا لو كروك ياكي تصفا يالات مدر املاكوا يتولدلا تشلموا اللي عبرا كريستوس يسوس تولد يميل اونت يهربات ميرنج سلازي مو كبر لاملاكاتشن نست هاليلويا እንዲ ተብላችሁ የተጠራችሁ የገባችሁ እግዚአብሔር ይረዳችሁ እግዚአብሔር ይባርክ እናንተ እነዚህ እንደ ምልክት የገቡላችሁ ወገኖች ያሏችሁ ወገኖች ኛም በዚህ ሆነን እኔ እንዲ ነው እየታየኝ ያለው የምስራች ያሉ የሚናገሩ በያሉበት ምድር የነበሩ በሙሉ ተሰብስበው ኑ ተመልከቱ እግዚአብሔር የኢትዮጵያን ጨለማ አብርቷል ሊያበራ ነው አይደለም አብርቷል እዚህ ጋር እኮ ለእረኞቹ መላእክት እየተናገሩ ንጉስ እኮ እዚህ ሰይፍ እየሳለ ነው እናት መጽናናት እስከማትችል ልጆቿን እያጣች ነው ማቴዎስ ወንጌልን ገብታችሁ ስትመለከቱ ሰባ ሰገድ ተመልሰው ወደዚያ እንዳይሄዱ ለንጉስ አድራሻ እንዳይጠቁሙ በተነገራቸው ጊዜ በሌላ መንገድ ሄዱ ስለዚህ እንዳልመጡ ባየ ጊዜ እውነት ነው መዋለዱ እውነት ነው እውነት ከሆነ እንግዲያው ማን እንደሆነ ለይቼ ሄነው ብዬ አንቄ እንዳልገለው ማን ምን ብለውኛል ሄደዋል አታለውኛል እና ምን ላድርግ የተወለደ ወንድ ሁሉ መገደል አለበት ብሎ ሳይፈዝሏል እኮ ስለዚህ ላይ እንዲያውም ራሄል መጽናናት እንቢ አለች ለምን ስለ ልጆቿ ከሁለት አመት በታች ያሉ ልጆቿ አይን ያየ እናት በሙሉ ራሄል ብሎ የሚጠራት የእስራኤልን እናቶች በሙሉ በመወከል ነው ለቅሷል ለቅሶ ያለ ግን እዚህ ጋር የምስራች ሃሌሉያ ጨለማን የሚያበራ የዓለም ብርሃን ተወለደ መከራን የሚገፍ የዓለም ብርሃን ተወለደ መዳኒት ተወለደ ለሰው ሁሉ የሚሆን ደስታ ተወለደ በጣም ተቃራኒ ነው ቅድም እንዳልኳችሁ ሁለት አይነት ስሜት ነው በልደቱ ቀን የሚፈራረቀው ተወለደ የሚል የገባ አሜን የሚል ታሪክ ያወቀ እውነት ነው ያለው አንገት እየነቀነቁ የሚቆሙ ልጆቻቸውን አስገደሉ አሁን አንገት እየነቀነቅን ምን ቆምበት ጊዜ አይደለም በኢትዮጵያ ላይ እግዚአብሔር እንደተናገረው የዓለም ብርሃን የሆነው ክርስቶስ ኢየሱስ ተወለደ እኔ እንዲህ ነው የሚታየኝ ክብር በአርያም ለእግዚአብሔር ክብር ለእግዚአብሔር በአርያም ባድራሻው ይድረሰው ምክንያቱም እግዚአብሔር እንደተናገረ ክብር ለእግዚአብሔር በአርያም ይሁን እንደተናገረ ኢትዮጵያ ንጎበኝ ታላቅ ደስታ ሆነ የተወለደ ችግሩስ ልትሉን ትችላላችሁ ያገላበጣችሁ የምታዋቸው ብዙ ችግሮች ስላሉ አዎ ችግር አለ ነገር ግን እነዚህ ችግሮች ይሁን እንጂ የሚልቀው የተባለው ዘመናትን ያሻገረ እውነት ይሁን ያለ ስለ ምድር የተናገረ ብርሃኗን ሊያወጣ የወደደ ታላቅ ብርሃንን ሊያደርግ ደግሞም የመንፈስ ቅዱስን እሳት ሊያቀጣጥል ያለ እግዚአብሔር ግን እንዲህ ብሏል ህፃኑ ተወልዷል ምድሬ ላይ የእግዚአብሔር ብርሃን ተወልዷል አሁን ታሪክ የምንነጋገርበት ጉዳይ አይደለም የምስራች ተናጋሪዎች ልንሆን አሻግሮ በሚያይና ርቆ በሚመለከት መሪ ታላቅ የምስራች ልንገራችሁ እግዚአብሔር መልካምን አድርጓል ኑና አብረን እንደሰት ደግሞ ችግሯን እያየን እናስተካክል አብረን ይሁን አብሮነታችንን አንድነታችንን እናጠናክርበት ጊዜ ነው ብሎ ነው ጥሩ ያስተላለፈው ዴት አይነት የሚገርም ራእይና ዴት አይነት መረዳት ነው እግዚአብሔርን ስለዚህ ትልቅ ብሩህ ነገር በእውነት ጌታ ንባርከዋለሁ እናንተ የተወደዳችሁ ወገኖቼ ክርስቶስ ኢየሱስ ተወለደ ተወለደ በጽድቅ እውነት የሚያበራ የክብር ግርማ የተሞላ አሜን ይሁን ያለ በመገኘቱ እውነትን ሊሰራ የወጣ ትልቁ ጌታ ተወልዷል ኢየሱስ ያድናል በዘፈን በጭፈራ ብቻ ምናከብሩ ሳይሆን እውነትም ብርሃናችን የሆነው የእግዚአብሔር እጅ መጥቷል እኔ አመጣል እግዚአብሔር በእርግጥ ለምድሬ መወለዱን እውን አድርጓል ስለዚህ እንዲልትሉ ይገባል ዛሬ ያላችሁ በሙሉ ኢትዮጵያውያን ኤርትራውያን
ክብር ለሱ ይሁን ባድራሻ ምስጋናችን ይድረስ ብለን እግዚአብሔርን የምናመሰግንበት ጊዜ ነው። በሚዲ ሁሉ ደግሞ ለሰው ምን በጎ ፈቃድ ይሁን እግዚአብሔርን ለማመስገን እርስ በርስ ለመዋሐድ ከእግዚአብሔር የሆነውን መልካምነት ለመካፈል አሁን በጎ የሆነውን የምንካፈልበት ጊዜ ነው። ያው ምልክት ያውና የሚያክል ያልተጠበቀ ህዝብ እንዲጎርፍ ሆኗል። ለዓለም ሁሉ አስደንጋጭ እስኪሆን የለም የለም ኢትዮጵያ እንዲሆናለች ሲሉን ሳለ አልሆነችም እውነቱ ይሄ ነው የሚል መንገድ የጠረገ የህዝብ ምልክት አልፏል። ይህንን ሊያደናቅፍ የሚወጣውን ቃወማለሁ። እንዲህ እየተናገርኩ አንድ ጸሎት ጸልያለሁ ለመጨረስ። ነገር ግን ስሙ ልንገራችሁ፣ በፍጹም ጠላት የመከረው ምክር ሳይሆን እግዚአብሔር በማይመች በሚመስል ሰፈር እንደው ማረፊያ ያሳታገኝ ቀረች ይላል እኮ አይደል? ህፃኑ ልትወልድ ስትፈልግ መጠጊያ አጣች፣ እንግዳ ማረፊያ አጣች። ስለዚህ በበረት ውስጥ የመጨረሻ ውዳቂ ውዳቂ የመሰለ ሰፈር ነው። ነገር ግን በበረት ውስጥ ዓለምን ሁሉ የሚያድነው ለሰው ሁሉ የሚሆነው ደስታ ለሰው ሁሉ በጎ ፈቃድን የሚያመጣ የክብር ደስታ ክርስቶስ ተወለደ። ኢትዮጵያ ስትታይ ልክ እንደዚህ ይሆናል። በተለይ ፍርስራሹ ሲታይ ምንም ተስፋን ጭልም የሚያደርግ ነው። ነገር ግን እንዲህም ቢሆን የእግዚአብሔር ልጅ ኢየሱስ እንደተናገረ ምድራችንን አስቧል። ስለዚህ ክብር ለእግዚአብሔር በአርያም ይሆንለት። ይልቅ ለእኔና ለእናንተ በጎ የሆነውን የሰላሙን ፈቃድ የምንካፈልበት ጊዜ ያድርግልን። አንድ ጸሎት ጸልያለሁ ባለችኝ ሰዓት ኢየሱስ ያድናል። ስለዚህ ደስ ይበላችሁ፣ ክርስቶስ ኢየሱስ ተወልዷል። እንኳን ደስ አላችሁ። በእልልታ ክብር ላንተ ይሁን በሉት። ክብር ለሚገባው ክብርን የምንሰጥበት አንቺ ምድር ለአምላክሽ ለእግዚአብሔር ክብርን ስጪ። በስፍራው ባድራሻው ላለው ለእግዚአብሔር ክብርን ስጪ። እግዚአብሔር እንደተናገረ መጥቷል። በዙሪያው እንዳለብሽ እንደተጣለብሽ ጥላ የሞት ጥላ አይደለም። እግዚአብሔር ግን የሞት ጥላን ገፎ ሰላም ይሁን ብሏል። በጎ ፈቃድ ይሁንላችሁ፣ እንደገና መዋሃድ ይሁንላችሁ ብሏል። ይኸው ምልክቱን እያየን ነው።